የሐዋሳ ዩኒቨርሲቲ ከመማር ማስተማር ስራው ባሻገር የተለያዩ የማህበረሰብ አገልግሎቶችን የቴክኖሎጂ ሽግግር እንዲሁም የምርምር ስራዎችን ያከናውናል በተለይም የግጭት አፈታትና የሰላም ግንባታ ጉዳይ ላይ ትኩረት ተሰጥቶ እየተሰራ መሆኑን የገለጹት የሐዋሳ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ሳሙኤል ጂሎ በዩኒቨርሲቲ ውስጥ እንዲሁም ከዩኒቨርሲቲ ውጭ ከተለያዩ አካላት ጋር በግጭት ና ሰላም ግንባታ ላይ ያተኮሩ ጥናቶች እየተሰሩ እንደሆነ ተናግረዋልግጭት አፈታትና የሰላም ግንባታ የሚባለው ነገር በአሁኑ ጊዜ በጣም ትኩረት የሚሰጠው ነገር ነው ስለዚህ በምንሰራቸው ምርምሮች ውስጥ ተካተው እንደ አንድ ርእስ ወይም ጭብጥ ተኮር ሆነው ምርምር እየተሰረባቸው ነው የሚገኘው በእኛ በውስጥ በዩኒቨርሲቲ አቅም ከዚህም ባሻገር እንደዚሁ ዩኒቨርስቲ ውጭ ባሉ አካላት በሀገር ውስጥም ከሀገር ውጭም ባሉ የተለያዩ የምርምር ተቋማት ዩኒቨርሲቲዎች እንደዚሁም ምርምር መስራት የሚፈልጉ አጋሮች ጋራ የተለያዩ ባለሙያዎቻችን ከተለያዩ ኮሌጆች ጋር ህብረት ፈጥረው እኛ ጋም University uh, of uh, Ghana will go የተለያዩ ምርምሮች የሰሩ ናቸው የሚገኙት በምርምር ተደግፎ ወደ ሀገራችን ተጨባጭ ሁኔታ ወደ ሰላም ግንባታ እንዴት ሊገባ ይችላል የሚለውን ነገር ከዚህ በፊትም በርካታ ስራዎች ተሰርተዋል እንደ ሀገር መሰረታዊ በሆኑ ጉዳዮች ላይ ሀገራዊ መግባባትን ለመፍጠር የሀገራዊ የምክክር ኮሚሽን ተዋቅሮ የተለያዩ ተግባራትን እያከናወነ መሆኑ ይታወቃል ዩኒቨርሲቲውን በግጭት አፈታት ና ሰላም ግንባታ ላይ በሚያከናውናቸው ተግባራት ከኮሚሽኑ ጋር በመተባበር መሆኑን ዶክተር ሳሙኤል ገልጸዋል ከሀገራዊ ምክክር ኮሚሽኑ ጋር ያለ ግንኙነት በጣም ጠንካ ራ ነው እዚሁ እንደ መሆናችን መጠን ስራቸውን የምስሰሩ እኛን ጋር አርፈው እኛን መነሻ አርገው የእኛን ባለሙያ ተጠቅመው ስራ በጀመሩ ግዘም እኛ ጋር ውል ገብተው የሚሰሩ ስራዎች ላይ ተስማምተን እኛ የምናግዘውን ሚናችን ለይተን ነው የገባ ነው እኛም የሚጠይቁትን ድጋፍ እየሰጠን እንገኛለን ከዛም ባሻገር እኛ ጋር ማእከል አላቸው የእኛ አንድ መህምር የነሱ ተወካይ ነው እሱና በእኛ መካከል ውል የገባንባቸውን ነገሮች እንድንፈጽም የሚያመቻች ነው እኛ ቢሮ ሰጥተናል ቢሮ ቁሳቁስ አሟልተናል የሚመጡ ነገሮችን በሱ በኩል እናገኛለን ወደዛ የሚሄዱ ነገሮችም እኛ በዛው እናስተላልፋለን ስለዚህ ለሀገራዊ ምክክሩ ኮሚሽኑ አብረን ከመስራት ባለፈ ውል ስራ መካፈል ባለፈ እንደ ማይከል ሆነን እያገለግል ያለ ነው የሰላም ጉዳይ ላይ ሁሉም የህብረተሰብ ክፍል ሚናው የላቀ እንደሆነ የገለጹት ደግሞ በዩኒቨርሲቲው የህግና አስተዳደር ኮሌጅ ዲን ና የኢዩፒኢ ፕሮጀክት ሀዋሳ አስተባባሪ ዶክተር ደብረ ወርቅ ደበበ በሰላም ግንባታው ላይ ተማሪዎች ላይ እየተሰራ መሆኑን ተናግረዋል ሰላምን ስንሰራ ሁሉም ሰው ግለሰብ ሚና አለው ከሁሉም በላይ ግን ወጣቶች ና ሴቶች ትልቅ ሚና አላቸው ይህም ፕሮጀክት የአንድ ሀሳብ ያድርገው ነው የሚሰራው በዚህ ፕሮጀክት ብቻ ሳይሆን በሌሎች በርካታ ነገሮችን ተማሪዎች ላይ እየሰራን ነው ተማሪዎችም ያንን ነገር እየተተገበሩ ይገኛሉ አሁን ለምሳሌ በዚህ በኢዩፒ ፕሮጀክት ውስጥ ኦልሞስት ስልጠና ስንሰጥ ከርመናል ላስ ቱ ርስ ለዩኒቨርሲቲ ተማሪዎች ርሱ ራሱ ኢነብሊንግ ዩኒቨርሲቲ ፒስ ኤጁኬሽን ነው የሚለው ስልጠናዎችን ለሁለት አመት ከአምስት መቶ በላይ የሚሆኑ የተለያየ ዲፓርትመንት ውስጥ ያሉ ምክንያቱም ዲስፕሊን አያግደውም የፒስ ኮንትሪቢሽን ከኢንጂነሪንግ ከጤና ከአግሪካልቸር ከሶሻል ሳይንስ ከማንኛውም ፊልድ ላይ ተማሪዎች ስልጠና እንዲወስዱ ተደርጓል ለከተማ ወጣቶች ለማህበረሰቦችም እንደዚሁ ስልጣና ስንሰጥ ቆይተናል ከዛም ውጭ ሪሰርች የዩኒቨርሲቲው መምራኖች ወደ ስምንት የሚሆኑ ሪሰርቾችን እየሰሩ ይገኛሉ ኦረዲ ጥናቶቹ አልቆ ፓብሊሽ ተደርጓል እነዚህም በተለያዩ ወቅቶች ላይ ፕሬዘንት ተደርገዋል የውይይቱ ተሳታፊ ተማሪዎች በበኩላቸው ሁሉም በሚማሩባቸው ዩኒቨርሲቲዎች ሰላማቸውን መጠበቅ እንዳለባቸውም ተናግረዋል መጀመሪያ ላይ ችግር ከመጣ ተጠቂ የሚሆነው ራሱ እንደሆነ ማወቅና ኤጀንት አለመሆኑ ነው ብዙ ጊዜ ዩኒቨርሲቲዎች ላይ የሚያጋጥመው ችግር ምንድን ነው ከውጭ ያሉ ሰዎች ከውጭ ያሉ አላማቸውን ማስፈጸም የሚፈልጉ ሰዎች ኤጀንት ይፈልጋሉ በሀሳባቸውን በተማሪዎች በኩል ወይ ደግሞ ፍላጎታቸውን በተማሪዎች በኩል ማስፈጸም ይፈልጋሉ እነሱ የራሳቸው አላማ አላቸው ነገር ግን ተማሪዎች የተወሰነም ገንዘብ ወይ ደግሞ የሆነ በሆነ አይነት ጥቅማጥቅም ወይ ደግሞ በሆነ አይነት ኢሞሽን የነሱ ኤጀንት ይሆናሉ ስለዚህ ተማሪዎች ምን ማድረግ አለባቸው ከተባለ መጀመሪያ ሰልፍ አዌርነስ ነው ማለት በሎጂክ መመራት ከስሜት መውጣት በሎጂክ መመራት እውነትን ስንከተል ወይ ደግሞ ምክንያታዊ ስንሆን ለየትኛውም ሰው ያለ ምክንያት አንታዘዝም ማለት ነው ሲቀጥል ደግሞ ኮንስኩንስን ፎርካስት የማድረግ ልምድ ማምጣት በጣም ብዙ ተማሪዎች ላይ ሀፕን የሚያደርገው ነገር ምንድን ነው አክሽኑን ከሰሩ በኋላ ምን አይነት ኮንስኩዌንስ ይመጣል ብሎ ሁሉም ነገር ከፐርሰናል ከራስ ይጀምራል ብዬ አስባለሁኝ ስለነዚህ ነገሮች መጀመሪያ ሊኖረን ይገባል መረጃ ሊኖረን ይገባል መረጃዎችን ደግሞ ማጣራት አለብን ለምሳሌ ላይክ በተለያዩ ሶሻል ሚዲያዎችም ወይም ከሌላ ቦታ የምንሰማቸው ነገሮች እንትን ሊሉን አይቀቡም ሊረብሹን አይቀቡም ማለት ነው ስለዚህ መጀመሪያ ራሳችን መረጃውን አጣርተን ከዛ ደግሞ የተለያዩ መካኒዝሞችን መጠቀም እኛ ራሳችን አንድ ፓርት ሆነን እነዚህን ሰላሞች መፍጠር አለብን ብዬ አስባለሁ የሀዋሳ ዩኒቨርሲቲ ከብሪቲሽ ካውንስል ጋር በመሆን ባዘጋጀው የውይይት መድረክ ላይ የዩኒቨርሲቲ መምህራን ተማሪዎችና ጥሪ የተደረገላቸው አካላት ተገኝተውበታል